ቤተሰብ የሆናችሁ የዚህ ቻናል ቤተሰብ ያልሆናችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰብ መሆን ይቻላል። ዛሬ ይዤላችሁ የመጣሁት እንዴት የፓየር አካውንት መክፈት እንደምንችል ነው። ፓየር ምንድን ነው? ጥቅሙስ ምንድን ነው ለምትሉት፣ ፓየር ማለት ከተለያዩ ዌብሳይቶች ሜክ የምናደርገውን ገንዘብ አንድ ላይ ሰብሰብ አድርጎ ወደ አካውንታችን ዲፖዚት የሚያደርግልን የአካውንት አይነት ነው። ባለፈው ቪዲዮ ኦንላይን ላይ እንዴት ገንዘብ ሜክ ማድረግ እንደምንችል ይዤላችሁ መጥቼ ነበረ። እዛ ታይም ባስ ከሚባለው ዌብሳይት ላይ ሜክ ያደረግነውን ገንዘብ እንዴት አድርገን ወደ አካውንታችን እንልካለን ወይም ዲፖዚት እናደርጋለን የሚለውን ደግሞ ዛሬ የማሳያችሁ ይሆናል፣ በፓየር አማካኝነት ማለት ነው። እሺ፣ የባለፈውን ቪዲዮ ያላያችሁ ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። ከዛ ሊንኩን በመጫን ቪዲዮ ማየት ትችላላችሁ። የፓየር አካውንት ለመክፈት የግድ ኢሜይል አድሬስ ያስፈልገናል። ኢሜይላችንን እንጽፍና ከዛ በኋላ ክሬት ነው የምንለው። አሁን እምቢ አለኝ፣ በዚህ ኢሜይል ሌላ አካውንት ከፍቼበታለሁ ፓየር ማለት ነው። ስለዚህ የግድ ኢሜይሉን መቀየር ይጠበቅብኛል። ክሬት ላለው። ከዛ አሁን ምንድን ነው የማደርገው? ቨሪፊኬሽን ነምበር በኢሜይል ነው የሚልክልኝ። አሁን ሙገራይ ሲቲ የሚለውን ኢሜይል ስላስገባውለት የግድ ወደ ሙገራይ ሲቲ ኢሜይል ውስጥ ገብቼ እነሱ የላኩልኝ ፓየር አካውንት የላክልኝ ቨሪፊኬሽን ነምበር የግድ ከኢሜይል አውጥቼ ማስገባት ይጠበቅብኛል። ለምታዩት ይች ነች። እነኚህ ቁጥሮች ለእኔ አካውንት ብቻ ነው የሚላክልኝ የግድ። አሁን ከዛ ክሬት አካውንት እለዋለሁ። ወሳኝ ነገሮች ናቸው። የግድ ስክሪን ሻት አድርጋችሁ መያዝ ይጠበቅባችኋል። ፓየር አካውንት አንዴ ከከፈትም በኋላ በሆነ ሚንስ ፓስዋርዱን ሎስት ብናደርገው ሪከቨሪ ማድረግ የምንችለው እዚች ጋር ሰክሬት ኮድ የምትለዋለች አይደለ? 235263 የምትለዋ የትኛዋ በጣም ወሳኝ ለዚህ አካውንት እጅግ በጣም ወሳኝ የሆነች ነንበር ነች እንጂ በዚችም በመጠቀም አካውንት ፓስዋርድ ቢጠፋብኝ መቀየር እችላለሁ። የግድ ስክሪን ሻት ማድረግ ስላለብኝ ስክሪን ሻት አድርጌ አስቀምጠዋለሁ ማለት ነው። ከዛ ኔክስት ነው የምለው። ከዛ በኋላውን ስም ስጠዋል። ሶ ሙገር በዚህ ደግሞ ከፍቼበታለሁ። ስለዚህ ሌላ ስም ስጠዋለሁ፣ ራንደም ወይም የራሴን ስም ሆን ችግር የለውም። ዞሮ ዞሮ ለእናንተ ለማሳየት ስለሆነ ራንደም ነው የምሰጠው። ከዛ ደን እለዋለሁ። አሁን ፓየር አካውንቱን ከፍቼዋለሁ ማለት ነው። ከዚህ ቀጥሎ ማሳያችሁ እንዴት አድርገን ከታይም ባስክ ዌብሳይት ጋር ኮኔክት እናደርጋለን የሚለውን አሳያችኋለሁ። አሁን የምንሄደው ወደ ታይም ባስክ አካውንቴ ነው። ይህኛው የታይም ባስክ አካውንት ነው። ሶ ሴቲንግ የሚለው ጋር ክሊክ አደርጋለሁ። ከዛ ፔመንት ሜትድ የሚለው በክሊክ አደርጋለሁ። ሶስት አይነት የፔመንት ሜትዶች አሉ። እኔ አሁን የከፈትኩት ፓየር ስለሆነ ስለዚህ ፓየር ክሊክ አደርጋለሁ። ከዛ ኦልሬዲ ስላለኝ እኔ አካውንቱን ስለከፈትኩ ሎጊን ነው የምለው። የሌላችሁ ክሬት አካውንት ትችላላችሁ። እኔ ግን ስላለኝ ሎጊን እለዋለሁ። ቅድም ያሳየኋችሁን ፓስዋርድ ከላይ እሞላለሁ። ማነው ከታች ፓስዋርዱን ከላይ ደግሞ ዩዘር ነው የምንሞላና ከዛ በኋላ ሎጊን እለዋለሁ። ከዛ ዳይሬክት የሚወስደን ወደ ፓየር አካውንቴ ነው ማለት ነው። ስለዚህ በቀላሉ ታይም ባስክ ላይ ሜክ የማደርገውን ገንዘብ በቀላሉ ወደ ፓየር አካውንቴ ትራንስፈር ያደርግልኛል ማለት ነው።